እንግሊዝ መንግስት እርዳታ ይበልጥ አስፈላጊ ሆኖ ተሰማቸው። ይሁን እንጂ የእንግሊዝ መንግስት ለኢትዮጵያም ይሁን ለሌላው ትንሽ ሀገር ብሎ ከቱርክ መንግስት ጋር ጦርነት ለመግጠም የማይፈቅድ መሆኑን ሊቀመንበር ዮሐንስ የነገራቸው ወዲያው ተሳላቸው። ከዚያም ፊታቸውን ወደ ሊቀመንበር ዮሐንስ ዞር አድርገው ዮሐንስ፣ የእንግሊዝ ህዝብ በሃይማኖት ምክንያት የሚጠቃን ሀገር ለምን አይረዳም? አሏቸው ቴዎድሮስ። ጃንሆይ፣ መርዳቱን ይረዳል፣ ግን በአሁኑ ዘመን የአውሮፓውያን መንፈስ ላይ ንግድ ሃይማኖት የበለጠ ቦታ እያገኘ ስለሄደ አንዱ መንግስት በከፍተኛ ጥቅም ተሚገናኘው መንግስት ጋር ለሃይማኖት ብሎ አይጋጭም አለ ሊቀመንበር ዮሐንስ። በዚህ ሁኔታማ በአውሮፓውያን ዘንድ ሃይማኖት ጨርሶ ጠፍቷል ማለት ነው አሉ አጼ ቴዎድሮስ። አይደለም ጃንሆይ፣ መቻቻል የሚባል ነገር ስለመጣ ነው። ሃይማኖትን በግድ ማሳመን ወይም ማስተው ከባድ ችግር ሆኖ ስለተገኘ አንድ ሰው ተቤተሰብ በመውረስም ይሁን ራሱ ተመራብሮ በመቀበል ያዘውን ሃይማኖት ተው ብሎ ማስገደድ የማይጠቅም መሆኑ ታወቀ። ስስውነት ነው። ብቻ እነዚህ ቱርኮች እያሉ አገሬን ማሰልጠንስ እንዴት ይችላለሁ ብለህ ነው? እኛንስ አልወረሩንም ብለህ ነው? እኛ እኮ በስቃይ እየተነፈሰ እንደሚኖር ሰው ማለት ነን። በምን እንተንፍስ? አሉ አጼ ቴዎድሮስ በትካዜ። የሀገር ውስጥ ጭቅጭቅ እንዳሁኑ ጸጥ ብሎ ከቆየ በምጽዋ ያሉ ቱርኮችንስ በአንድ ቀን ዘመቻ እናባረራቸዋለን አለ ጆንቤል። ዮሐንስ፣ ለመሆኑ ስንት ነገር እያሰቡ በሚገኝበት ጊዜ አንድ ሰው ወይም አንድ ቀበሌ ሸፍቶ ሲያውከኝ ባገኘው እንዳለፈው ጊዜ ሁሉ ምሬሃለሁ እያልሁ ይመለቀው ይመስልሃል? ይህማ ተሆነ እግዚአብሔርም ትቶኛል ማለት ነው አሉ አጼ ቴዎድሮስ። አይ ለነገሩ አሉ እንጂ፣ አሁንማ ማንኛውስ ክፍለ አገር ቢሆን የሚሸፍትበት ምን ምክንያት አለው አለ ሊቀመንበር ዮሐንስ። አጼ ቴዎድሮስ በዚህ ሁኔታ ከፕላውደንና ከጆን ቤል ጋር ሲወያዩ ቆይተው ወደ ከተማ ተመለሱ። ወደ ቤተ መንግስት እንደገቡ እቴጌ ተዋበችን ለማነጋገር ሲፈልጉ በመኝታ ክፍላቸው ቀደም ብለው አገኟቸው። ይህ ሁኔታ በእቴጌ ተዋበች ልማድ ታይቶ የማይታወቅ ነው። አጼ ቴዎድሮስ በድንኳንም ይሁን በቤተ መንግስት እግራቸው ከቤታቸው ወጣ ሲል ሲመለሱ የሚቀርበውን ምግብና መጠጥ ማሰናዳት እንጂ እንኳን ቀደም ብለው ቁጭ ብለው አርፈው የሚያያቸው ሰው አልነበረም። አጼ ቴዎድሮስ እቴጌ ተዋበችን ቀደም ብለው ሲያገኟቸው ከመደንገጣቸው በላይ ራሳቸውን በመቀነት አስረው ስለነበር ድንጋጤያቸውን አባባሰው። ወዲያው ጠጋ ብለው ባልካው ላይ ቁጭ አሉና ምንድን ሆንሽብኝ ተዋበች አሉ። አንገታቸውን ወደ ንግስቲቱ ፊት ቀለስ አድርገው እቴጌ ተዋበች የአጼ ቴዎድሮስን መደንገጥ ሲያዩ እጅግም ብርቱ ያልነበረውን ህመማቸውን ዋጥ አድርገው ከተጋደሙበት ብድግ አሉና ራሳቸው የታሰርበትን መቀነት ፈተው ከትራሱ ጥግ አስቀመጡት። ገደም በይ እንጂ ሲያምሽ ለምን ትነሻለሽ አሉ አጼ ቴዎድሮስ። ደህና ነኝ እኮ ትንሽ ሲደክመኝ ጊዜ ነው አሉ እቴጌ ተዋበች። አጼ ቴዎድሮስ የተባረኩ ባለቤታቸውን ጠባይ ስለሚያውቁት ደህና ነኝ የሚለው ቃል የእሳቸውን ድንጋጤ ለመከላከል የተነገረ መሆኑን አልሳቱትም። ምንድን ነው የሆንሽው አሉ አጼ ቴዎድሮስ። ደህና ነኝ ምንም አልሆን አሉ እቴጌ ተዋበች አውቀው። እሺ ደክሞሽም ተሆነ አረፍ በይ። ዛሬማ አረፍ እንጂ ቆላ ደጋውን ሳስረግጥሽ በየጫካው በየድንኳኑ ሳንከራትትሽ ኖሮ። ዛሬስ ሲደክምሽ አረፊ እናቴ እመቤቴ። አሁንስ ምግቤንም ቢሆን ሌሎች ስሩት፣ ጠላትም የለኝም ማንንም አልጠረጥርም አሉ ቅኑ ንጉሠ ነገሥት። ስራ ሳጣ ነው እንጂ ኧረ እስከዚህ አልደከመኝም አሉ ህመምተኛዋ ንግሥት ካልጋ ተነስተው እየቆሙ። ተዋቡ ምኒልክን ዛሬ አይተሸዋል አሉ አጼ ቴዎድሮስ የንግግራቸውን መስመር ለውጠው። ጠዋት እንዳየሁት ነው አሉ እቴጌ ተዋበች። ተዋበች እሱን አሽከር አደራሽን አደራ ላንቺ ሰጥቼዋለሁ
እኔ በቅርቡ እየተቆጣጠርሁ ጠብቀዋለሁ ስል ሥራው ፋታ እያሳጣኝ አንዳንድ ቀን ተነጭራሹም ሳላየው እውል ጀምር። ቅድም ተነ ዮሐንስ ጋር ስጫወት ትዝ አለኝ። አደራ እግዚአብሔር የሰጠኝ አደራ ነውና አደራ በላ እንዳልሆን የመጀመሪያ ልጃችን እንደሆነ አድርገሽ ጠብቅልኝ አሉ አጼ ቴዎድሮስ። እሺ አሉ እቴጌ ተዋበች። አጼ ቴዎድሮስ ከእቴጌ ክፍል ተመልሰው ከቆንስል ፕላውዴንና ከሊቀ መኳስ ዮሐንስ ጋር ሆነው ወደ ቤተ መንግስቱ አዳራሽ ገብተው ተቀመጡ። ከዚያም ብዙ መኳንንት እየተጠሩ ገብተው በየማዕረጋቸው እንደተቀመጡ ወደፊት ኢትዮጵያን በተሻሻለ ሁኔታ ለማስተዳደር ህዝቧን ለማሰልጠንና በጠላት ተከባ ከዓለም የተቋረጠች ከመሆን የምትድንበትን ሁኔታ ሲመክሩበት ካመሹ በኋላ በዚያው ግብር ገብቶ ደስታ ዘፈንና ውካታ ሆኖ አመሸ። በተከዜ ሸለቆ ውስጥ በአንድ ገደል ስር ጋረድ ክንፉ ንጉሴ ወልደ ሚካኤልና ወንድሙ ተሰማ ወልደ ሚካኤል ከብዙ ወታደሮች መሃል ተቀምጠው ነበር። ጥጥ መስሎ የሰባ የከብት ስጋ አለፍ አለፍ ብሎ በቅጠል ላይ ተደርድሮ ይታይ ነበር። ከወታደሮች ጥቂቶቹ አንዳንድ ጠርሙስ ይዘዋል። ልጃች ንጉሴ ከውጭው ዓለም ለመገናኘት በመቻሉ ከፈረንሳይ የሚላኩለት የመጠጥ አይነቶች መሆናቸው ነው። ለመሆኑ ባለፈው ጊዜ እስከ ከተማው ድረስ ወረነው መመለሳችንን ሲሰማ ዝም ያለው እንዴት ነው? ወዲያና ወዲህ መሯሯጡ ሰለቸው መሰል አለ ጋረድ። እሱን አሁን ጦርነትና መንገድ ይሰለቸዋል ብለህ ታስባለህ? አለ ደጃች ንጉሴ። ሰው አይደል እንዴት አይሰለቸውም? አለ ተሰማ። እሱ ደግሞ ምን ሰው ነው? አለ ደጃች ንጉሴ በማድነቅ። አሁን እባክህ የሚይዘው የሚጨብጠው ሊጠፋው ተቃርቧል። በጎጃም ተላጓሉ የሸፈተ እኛ በሸፈትንበት ጊዜ ነው። የወሎ አመዴ በሽርም ያው ተመጀመሪያው እንደሸፈተ አልተያዘለትም። ሸዋም እነ ሰይፉ ሳለ ስላሴ ሸፍተዋል። ተማጋር ሆኖ ነው የሚዋጋው አለ ጋረድ። የእሱን ነገር ይህ ነው ብሎ ለመናገር መቼም አስቸጋሪ ነው። ብቻ እኔ አሁንም ፈረንሳዮች ብዙ የጦር መሳሪያ እየላኩልኝ ነው እና አባ ያዕቆብ ወደ ፈረንጅ አገር ሄደው ቴዎድሮስ አረመኔ ንጉሥ ስለሆነ የአውሮፓ ንጉሶች ሊረዱት አይገባም እያሉ በማስጠላት ላይ ናቸው። ያላየነ በሃይማኖት ተጎንደር ያባረራቸው ካቶሊኮች እንዴት ረዱ ይመስል? አሁን ጥቂት ተብራታን እኮ ፈረንሳዮች የምንፈልገውን ሁሉ ነው የሚሰጡን አለ ደጃች ንጉሴ። ብቻ ፈረንሳዮችን የጠላኋቸው አስቀድመው መሬት ስጡን በማለታቸው ነው አለ ተሰማ። መሬት ስጡን አሉ እንዴ? አለ ጋረድ። የለም ለመርከብ ማቆሚያ ሁለት ወደቦች ብቻ ነው ያሉ እኮ አለ የዋሁ ደጃች ንጉሴ። ዛሬ የመርከብ ማቆሚያ፣ ነገ የሸቀጥ ማሳረፊያ፣ ቤት መስሪያ፣ ተነጎዲያ የእርሻ ማሳ። ሄደ በለኝ እንጂ ምኑን አተረፍነ ትላለ አለ ጋረድ በቀልድም በቁም ነገርም። ጋረድ በቴዎድሮስ ቦታ ለመተካት የሚፈልግ ስለሆነ የደጃች ንጉሴ በፈረንሳዮች መረዳትና ከቀን ወደ ቀን እየደረጀ መሄድ ለታላቅ ምኞቱ ዋና መሰናክል እየሆነ ይሰማው ነበር። የፈረስ ስሙን እንኳ ገልብጥ ያለው ማንንም ሳይሆን ቴዎድሮስን እንዲገለብጥ ነበር። በሌላው በኩል ደግሞ በአጼ ቴዎድሮስ ላይ ከማመፁ በስተቀር ሌላ ክፋት፣ ጭካኔና ተንኮል የማያውቀው አገው ንጉሴ ከምንም የሚያገኘውን ነገር ሁሉ ለጓደኛው ለጋረድ ክንፉ ሳያካፍል አይቀርም ነበር። ከመጠጥ አቅም እንኳ እኔ የቀመሱትን ለምን ጓደኛዬ ሳይቀምሰው ይቀራል በማለት በተከዜ ሸለቆ ለመገናኘት ሲቃጠሩ ከአድዋ ድረስ ጠርሙስ አስጭኖ መጣ። ልጅ ጋረድ፣ አሁን ያስቸገረን ፈረንሳዮች ስጡን የሚሉን ቁራጭ መሬት አይደለም። ፈረንሳዮች አጥብቀው የሚጠሉት ቆንሲል ቡላዴንን ነው። እሱን አንድ ነገር ታላደረጋችሁ ቴዎድሮስን እያጋነነ ታገሩ ንጉሥ ጋር እያስተዋወቀ የጦር መሳሪያና ሠራተኞች በብዛት እንዲላኩለት ለማስደረግ በመጣጣር ላይ ነው ይላሉ። አሁን እሱ ነው ዋናው ችግር አለ ደጃች ንጉሴ።
ያን ጊዜ ጎንደርን ስንዘርፍ በገደል ነው ወይም በማረክ ነው ኑሮ አለ ተሰማ። አስፈላጊ ተሆነ አሁንም ቢሆን አመልጥ አለ ጋረድ። ያን ጊዜስ ካሳ ሸዋ ስለሆነ ጎንደር ድረስ ሄደን ልንወርቻል አሁን የት እናገኘዋለን አለ ተሰማ። ግደለም ይሄን በኔ ጣሉት አለ ጋረድ። ልጅ ጋረድ ያጼ ቴዎድሮስ ታላቅ ወንድምና አሳዳጊ የነበሩት የደጃዝማች ክንፉ ልጅ ነበር። አጼ ቴዎድሮስ ከደጃዝማችነታቸው ጊዜ ጀምሮ የወንድማቸውን ልጆች በማቅረብ ባጎትነት ሳይሆን ባባትነት ለማያስ ብዙ ይጣጣሩ ነበር። እነሱ ግን አንዳንድ የወሬ አናፋሽ ካሳ እኮ የደጃዝማች ክንፉን ልጆች የዘር ሹመት በማይገባ ነው የያዘው እኒህን የመሳሰሉ በእናት በአባታቸው በመስፍንነቱ እንደ ቂጣ ተገላብጠው የሚወለዱበት ልጆች እያሉ ወንድም ተወንድሙም የአባት ብቻ ልጅ የሚወርስበት ምን ምህኛት አለ እያለ ሲያዳንቅ ስለሚሰሙ አጎታቸው የሚያደርጉላቸውን በጎ ነገር ሁሉ ከውለታ አይቆጥሩትም ነበር። አጼ ቴዎድሮስም ነገሩን ሁሉ እያወቁት በወዳቸው ችለው ምን ቸገረኝ ሁሉንም እግዚአብሔር ያውቀዋል እያሉ በቸልታ ያልፉት ነበር። ጋረድ በተለይ አጎቱ ሲያነጋግሩትም አንዳንድ ነገር ሲያዙትም ጅንን ሲል የውስጥ ስሜቱ ይታይበት ነበር። ጥሩ የሆነ ፈረስ መርጠው ቢሰጡት ምን ይሉኝ ሳይል ገልብጥ የሚል ስም ሰጠው። ይህን ሲሰሙ በትዝብት ፈገግ ብለው ተዉት። እኒያ ቁጣቸው ከጉብዝናቸው ጋር እኩል ሆኖ ሲነገርላቸው የኖሩ ሰው ለአንዳንድ ሰዎች የሚያሳዩት ትዕግስት እንግዳ ነበር። ጋረድም እንደዚሁ እየታገሱት ሲኖሩ አጼ ቴዎድሮስ ዘውድ ጭነው ጥቂት እንደቆዩ ወደ ሸዋ መዝመታቸውን አይተው ከሸፈቱት ሰዎች አንዱ ሆነ። ከዚያም ከነአገው ንጉሴ ጋር ተባብሮ ንጉሰ ነገስቱ ሸዋ እንዳሉ እስከ ጎንደር ከተማ መጥቶ ጎንደርንና ወገራን ዘርፎ ሄደ። አገው ንጉሴና ወንድሙ አገው ተሰማ የእናታቸው አባት ደጃችው ቤድል ከሆኑ ጀምሮ ከአጼ ቴዎድሮስ ጋር ይኖሩ ነበር። ንጉሰ ነገስቱም አያታቸውን አስሬ ሁለት አጎቶቻቸውን ገድዬ አሁን እነዚህንስ ማስከፋት የለብኝም ብለው እንደ ምርኮኛ ሳይሆን በሰላምና በወዳጅነት ይዘዋቸው ይኖሩ ነበር። በተለይ አገው ንጉሴ የነበረው ርኅራኄና ቅንነት ልዩ በመሆኑ አጼ ቴዎድሮስ በጣም ይወዱት ነበር። ብዙ ቀን በልባቸው አገሩ ይረጋጋልኝ እንጂ ንጉሴ አንድ ክፍለ አገር በምፈልገው መንገድ ጥሩ አድርጎ ያስተዳድርልኛል እያሉ ያስቡ ነበር። ይሁን እንጂ የንጉሠ ነገሥቱም ሆነ የራሱ መልካም ሰውነት የአጼ ቴዎድሮስን ወደ ሸዋ መዝመት አይቶ ከመሸፈት አላስቀረው። በዚህም ሁኔታ ንጉሡ ወሎንና ሸዋን አሳምነው እስኪመለሱ ከጋረድና ከወንድሙ ከተሰማ ጋር ሆኖ የጎንደርን ከተማ ሳይቀር ዘርፎ ተመለሰ። ንጉሡ ከሸዋ ወደ ጎንደር በጎጃም አቋርጦ ሲያልፉ በዚያ ጊዜ በጎጃም የተነሳው ተድላጓሉ ወደ አምባው እንደወጣ ሁሉ ንጉሴና ተሰማ ወደ ትግሬ ሸሹ። ጋረድ ግን ወገራ ለወገራ ደምቢያ ለደምቢያ ጭልጋ ለጭልጋ እየተዘዋወረ ጦሩን ሲያዳብር ቆየ። አጼ ቴዎድሮስ እነዚህን ሁሉ ሽፍቶች ባለፈው ጊዜ ድል ካደረጓቸው መሳፍንት ጋር ሲያነጻጽሯቸው ከምንም ሊቆጠሩ የማይችሉ ሆነው ስላገኟቸው ሐሳባቸውን ሁሉ ሀገራቸውን ወደ ማሻሻሉና ወደፊት ቱርኮችን ከኢትዮጵያ ጠረፎች ሁሉ ለማስለቀቅ ወደሚችሉበት ሁኔታ ጥለው ነበር። ለሽፍቶቹ ግን ይሄ ችላ መባል የመደረጃና የመከላከያ ጊዜ አስገኝቶላቸው ነበር። ንጉሠ ነገሥቱ ለሽፍቶቹ ግን ይሄ ችላ መባል የመደረጃና የመላላኪያ ጊዜ አስገኝቶላቸው ነበር። ንጉሠ ነገሥቱ እነዚህ ሽፍቶች ሁኔታ እንዴት በቀላሉ ይመለከቱት እንደነበረ ለመገንዘብ ብንፈልግ ለጋረድ ሲሰሩ የቆየውን ቅን ተግባር እንመልከት። ጠቋሚዎች እየመጡ ጋረድ
በዚያው በጎንደር ከተማ አካባቢ የሚገኝበትን ቦታ ሲነግሯቸው ጥቂት ወታደር ልከው እጁን በማስያዝ ፈንታ ዘመድ ወዳጅ ለሆኑ ሰዎች አንተ እግዚአብሔር የረገመ ተኔት ወንድም ጋር ስከፋ ተከፍተ ደስ ሲለኝ ደስ ተሰኝተ በመቀመጥ ፈንታ ለወንድም ያልታዘዝም ብለህ ጫካ ለጫካ ስትንከራተት ትኖራለህ። እባክህ በክንፉ አጥንት ያሳዳጊ ወንድሙን ልጅ እንዲህ አደረገው አታሰኘኝ። ምንድን ነው ያደረግሁ? የተከፋህበት ቢኖርስ ለምን አትነግረኝም ነበር? እነ ንጉሴስ ይሁን ይሸፍቱ እንደ ባለ ደም ቆጥረውኝ ይሆናል። አንተ ደግሞ ምን ባይነህ? እያሉ ይህንና ይህን የመሳሰለውን መልእክት በየጊዜው ይልኩበት ነበር። ፍንክች ብቻ ክፉ ቃል አይልክባቸውም ነበር። ሰዎቹ መልእክቱን ሲነግሩት ትርጉሙ በማይታወቅ ሁኔታ ፈገግ እንደማለት ይጀምርና ምን አድርግ ነው የሚለኝ? በአገርህ ዱር ለምን ትቀመጣለህ ታለኝ ወደ ትግሬ እሄድለታለሁ። እኔስ ምን ሰራሁት? ይላል ልጅ ጋረድ። ይህን በመሰለ ሁኔታ ሲኖር ከንጉሴ ጋር የነበረው ግንኙነትም ከቀን ወደ ቀን እያደገ ሄደ። በዚህ ጊዜ ተላልከው በተከዜ ሸለቆ ለመገናኘትና ለመመካከር የፈለጉትም አጼ ቴዎድሮስ ከመንገሳቸው በፊት በመሳፍንቱ ላይ ያደረጉትን የተከታተለ ጦርነት የመሰለ ውጊያ በየቦታው ባሉት ሽፍቶች ላይ ለመክፈት ማሰባቸው ስለተወራ ነበር። የእነዚህ ሽፍቶች መኳንንት ቁጥርና ኃይል ከቀን ወደ ቀን እየጨመረ ሲሄድ አጼ ቴዎድሮስም ቸልታውንና ወደ ሰላማዊ ተግባሮች ብቻ ያደረጉትን ዝንባሌ ለጊዜው አቋርጠው የሁለተኛውን ዙር ጦርነት ለመክፈት መወሰናቸው አልቀረም ነበር። ይህን በወሬ የሰሙት ጋረድና ንጉሴ በተከዜ ሸለቆ ተገናኝተው ብዙ ከተነጋገሩ በኋላ በሚከተሉት ነገሮች ተስማሙ። አንደኛ፣ ልጅ ጋረድ ክንፉ አጼ ቴዎድሮስን ከውጭው ዓለም ጋር ለማቀራረብ ከልብ የሚጥረውን ቆንስል ፕላውዲንን እንዲገድል ወይም እንዲማርክ። ሁለተኛ፣ ደጃች ንጉሴ ከፈረንሳዮች ጋር ያለውን ግንኙነት ይበልጥ አጥብቆ ብዙ የጦር መሳሪያ እንዲቀበልና እሱንም ለልጅ ጋረድ ክንፉ እንዲያካፍል። ሦስተኛ፣ አጼ ቴዎድሮስ ሁለተኛውን ዙር ጦርነት ጀምረው ሽፍቶችን ማጥቃት በሚይዙበት ጊዜ ፊታቸውን ወደ ስሜንና ወደ ትግሬ ሲያዞሩ አስቀድሞ ጋረድ እንዲገጥማቸው፣ ምናልባት ቢቸነፍ ወደ ትግሬ አፈግፍጎ ሁለቱ ባንድ ላይ ሆነው እንዲገጥሟቸው። አራተኛ፣ አጼ ቴዎድሮስ በጦርነቱ ሲሞቱ ንጉሴ የስሜንና የትግሬ ንጉሥ፣ ጋረድ የቤገምድርና የጎጃም ንጉሥ እንዲሆኑ። አምስተኛ፣ ሁለቱም በየነገሱበት ግዛት ሲኖሩ በአንዱ ላይ ጠላት ቢነሳ ሁለቱ ተባብረው ሊከላከሉ። ሁለቱ ከዳተኛ መኮንኖች ይህን ስምምነት ካደረጉ በኋላ ያን ጥጥ የመሰለ ጮማ ሲውጡ ከውጭ አገር የመጣውን መጠጥ ሲጨልጡ ቆይተው በታላቅ ወዳጅነት ተለያዩ። በጎንደር ከተማና በአዘዞ መካከል ከአዘዞ ጥቂት አለፍ ብሎ በሚገኘው ሜዳ ላይ እጅግ ሰፊ ድንኳን ተተክሎ በጣም ብዙ ሕዝብ በድንኳኑ ዙሪያ ነጭ አሞራ የሰፈረ መስሎ ከሩቅ ይታይ ነበር። በታላቁ ድንኳን ውስጥ ንጉሠ ነገሥት ቴዎድሮስ ከብዙዎች መኮንኖቻቸው፣ አቡነ ሰላማ ከብዙ ካህኖቻቸው ጋር በመሆን ለታላቅ ጦርነት ተሰልፈው ይገኙ ነበር። መከረኛውን ፍትሐ ነገሥት ከንጉሠ ነገሥቱም ከጳጳሱም ወገን ብዙዎች ይዘው ይታዩ ነበር።
የስብሰባውን ንግግር የጀመሩትም ራሳቸው አጼ ቴዎድሮስ ነበሩ። ንጉሠ ነገሥቱ ለጳጳሱ፣ ለመኳንንቱና ለካህናቱ እንዲሁም ለሕዝቡ ያሰሙት ንግግር የሚከተለው ነበር። እግዚአብሔር ሕዝቡን እንድጠብቅለት እኔን ተማንገሱ በፊት በቤተ ክርስቲያኖች በካህናቱና በክርስቲያኑ ሕዝብ ላይ ሲፈጸም የኖረውን በደል ያላየ የለም። እንደ ነበረው ቢቆይ ኑሮ እንዲያውም ኢትዮጵያ ውስጥ ክርስቲያን የሚባል ሰውና ቤተ ክርስቲያን የሚባል ነገር ጨርሶ የሚጠፋበት ጊዜ ሩቅ አልነበረም። አገሪቱ ራሷ ኢትዮጵያ እየተባለች ለመኖር አትችልም ነበር። ነገር ግን እግዚአብሔር ይህች አገር እንድትጠፋ ስላልፈቀደ እኔን ተትቤ አንስቶ አንድ እንዳደርጋት ኃይሉን ሰጠኝ። ከፋፍለው ሲያሰቃዩአት የኖሩ መሳፍንትን ሁሉ አቸንፌ የአገሪቱን አንድነትና የሕዝቡን ሰላም መስርቼ የኢትዮጵያን አጥቂዎች ለመውጋት ሕዝቧን ለማሰልጠን በምጣጣርበት በአሁኑ ጊዜ የድሮ አጥቂዎቿ ተነበሩ ሰዎች ዘር የመነጩ አንዳንድ መኳንንት በየቦታው እያመፁ አገሪቱን ለመከፋፈልና በሰላም አኖረዋለሁ ብዬ የምደክምለትን ሕዝቤን ተኔ ጋር ለማዋጋት በመዘጋጀት ላይ ናቸው። እነዚህን ወንበዴዎች አጥፍቼ የሀገሬን አንድነትና የሕዝቧን ደህንነት መጠበቅ ተእግዚአብሔር የታዘዝሁት ሥራ ነው። ነገር ግን ይህን ሥራ ለማከናወን የሚበቃ ወታደርና ወታደሩም ተመወረር አድነዋለሁ የምለውን ሕዝብ በችግር ምክንያት እየዘረፈ እንዳያሰቃይብኝ ለወታደሩ የሚበቃ ቀለብ ማዘጋጀት ያስፈልገኛል። ለዚህም ሕዝቡ ብቻ ገንዘብ ይክፈል ቢባል ግብሩ ከበድ ስለሚልበት የቤተ ክህነት ሰዎችም ግብር ሊከፍሉ ይገባል። ተዚህም በቀር በቤተ ክርስቲያን ስም ተሚሰበሰበው ገንዘብ ውስጥ እርዳታ ሊደረግልኝ ይገባል። አገራችን ታጥፊ ጠላት የሚጠብቃት ብዙ ወታደር በምትፈልግበት በአሁኑ ጊዜ ካህናት ብቻ ቢበዙ ዋጋ የሌለው ነገር ነው። ካህናቱ በጎንደርና በሌሎችም ደማቅ ከተሞች የሚገኙትን ቤተ ክርስቲያኖች አንቀው በእነሱ እየተተራመሱ ተመኖር በአካባቢያችን ወደሚገኙ ልዩ ልዩ አረማውያን እየሄዱ የክርስትናን ሃይማኖት ቢያስፋፉ እንኳ የአገሪቱን ሃይማኖትና አንድነት የሚያጸና ታላቅ አርበኝነት በሆነ ነበር። ግን ይህን አያደርጉም። አብዛኛዎቹም ምንም እውቀት የሌላቸው ግብር ተመክፈል ለማምለጥ ካህን የሆኑ ናቸው። ስለዚህ አንደኛ ለየቤተ ክርስቲያኑ ሁለት ቄስና ሦስት ዲያቆን ብቻ ሲቀር ሌላው ካህን ሁሉ በመሬትም ይሁን በሥራው እንደ ማንኛውም ጨዋ ሰው እንዲገብር፣ ሁለተኛ የቤተ ክህነት ሰዎች በክርስቲያኑ ሕዝብ መካከል ተቀምጠው በትንንሽ ነገር ተመከራከርና ተመጨቃጨቅ ተሰለጠና አገራቸው እየወጡ በየበረሃውና በየጫካው እየተሰማሩ እንደሚያስተምሩ የፈረንጅ ቄሶች ወደ ሌላ አገር እንኳ ባሄዱ በአገራችን ውስጥ በሚገኙ አረመኔዎች መካከል እየተገኙ እንዲያስተምሩ እንዲደረግ፣ ሦስተኛ ተሀገራችንና ተሃይማኖታችን ጠላቶች ጋር በምዋጋበት ጊዜ ቤተ ክርስቲያናችን በገንዘብ እንድትረዳኝ፣ አራተኛ የበዓላት ቁጥር እንዲቀነስ አስፈላጊ ሆኖ ታይቶኛል። ይህ ንግግር በመኳንንቱና በሕዝቡ ዘንድ ትክክል መስሎ ሲታይ በካህናቱ ዘንድ ከፍተኛና ፈጣን ቁጣን አስነሳ። ሌላው ቀርቶ ጳጳሱ ፊታቸው የቀላ ቄጦ መሰለ። ከዚያም ታላቅ ክርክር ተነስቶ ድንኳኑ በድምፅ ሊተረተር የደረሰ መሰለ። ይህ መቼም የቆየውን ልማድ የሚመለከት ነው። በኢትዮጵያ ውስጥ ሲሰራበት የቆየው ልማድ ይህን የሚል ተሆነ ጃንሆይ የሚሉት ይሁን፣ የቆየ ልማድ ታልሆነ ግን የቤተ ክርስቲያንን ልማድ ማፍረስ ሃይማኖትን ማፍረስ ስለሆነ ሲሆን አይታየኝም አሉ ጳጳሱ። ይህን አይበሉ አባቴ፣ ልማድ ክፉም መልካምም አለበት። የቆየው እንደ ቆየ ይኑር ማለት ፍጹም የሆነ ስህተት ነው። ኢትዮጵያ በመሳፍንት ከሰባ ዓመታት በላይ ስትገዛ ቆይታለች።
ይህም ልማድ ሆኗል። አሁን አንድ አገር ትሁን ስል መሳፍንቱ ልማድ አፈረስ ሊሉኝ ነው? ልማድ ክፉነቱና መልካምነቱ ሳይለይ በመቆየቱ ብቻ መከበር አይችልም። እኔ የመልካም ልማድ አዳሽ የክፉ ልማድ አፍራሽ እንጂ የልማድ ባሪያ አይደለሁም ካሉ በኋላ ንጉሠ ነገሥት ቴዎድሮስ ገና በቁጣ ያልቀሉ ዓይኖቻቸውን ወደ ጳጳሱ ወርወር አድርገው እስቲ አንድ ነገር ልጠይቀው አባቴ አሉ። እሺ አሉ ጳጳሱ። ውሃ በአንድ ቦታ ላይ ቆሞ ሲቆይ ምን ይሆናል? አሉ አጼ ቴዎድሮስ። ጳጳሱ ስለ ባህር ከአጼ ቴዎድሮስ የበለጠ የሚያውቁ መሆናቸውን ለመግለጽ የሚችሉ በመሆናቸው በልባቸው ደስ እያላቸው ምን አይነት ውሃ አሉ። ውሃ ነው። ስንት አይነት ውሃ አለ? አሉ አጼ ቴዎድሮስ። ውሃ አንድ አይነት ብቻ አይደለም። የሚወርድ ወንዝ የሆነና ለመጠጣት የሚያገለግል ውሃ አለ። በተወሰነ ቦታ ተከልሎ ተመኖር በቀር እንደ ወራጅ ውሃ የሚቆጠርና ሊጠጣ የሚችል የኩሬ የጉድጓድ ውሃ አለ። የዝናም ጎርፍ አለ። የውቅያኖሶች ውሃ አለ። እንግዲህ የትኛውን ውሃ ነው የሚሉኝ? አሉ አቡነ ሰላማ በተረጋጋና በራስ ማመን በሚታይበት ሁኔታ። አባቴ ኢትዮጵያ ውስጥ እንደ ደረቁ ሀገሩ እንደ ግብጽ የውሃ ችግር ስለሌለብን መቼስ ይህን አይጠረጥሩም። የውሃ ችግር ቢኖርብን አባይን ዝም ብለን አንሰድላችሁም ነበር። ውሃን የምናውቀው በአንድ አይነት ነው። እስክንድሪያ ውስጥ ስላደጉ ስለ ውቅያኖስ ተነይ ይበልጥ እንደሚያውቁ አልክድም። ይሁንና ወደ ጉዳያችን እንድንመለስ እፈልጋለሁ። በዓይኔ እንዳየሁት ውሃ ሲቆም ይጠነባል አሉ አጼ ቴዎድሮስ። የጳጳሱ ስሜት ስለገባቸው እሳቸውም በሚያውቁት በመኩራት ይሄ ተሆነ ውቅያኖሶች ሁሉ ለምን አልከረፉም? አሉ አቡነ ሰላማ። አባታችን እኔም ትንሽ ትንሽ ስለ ባህር አውቃለሁ። ውቅያኖስ እኮ አይቆምም። ዘወትር ሲያዘልለውና ሲያላጋው የሚኖር ነፋስ አለበት። ጃንሆይ እንዳሉት ውሃ በአንድ ቦታ ላይ ጸጥ ብሎ ሲቆም ይጠነባል። ውሃ ብቻ ሳይሆን ማንኛውም ነገር ታልተንቀሳቀሰ ይበላሻል። በአንድ ቦታ ላይ ተቀምጦ ሳይበላሽ ለብዙ ዘመን የሚኖር ድንጋይና እንደ ድንጋይ ያለ በድን ነገር ብቻ ነው። ሁሉም እንቅስቃሴና ለውጥ ይፈልጋል። ተዚህም በቀር በሀገሮ የጥንት ስልጣኔ ለፈርዖኖቻችሁ መቃብር ፒራሚድ መስራት ታላቅ ልማድ ነበር። አሁን ደግሞ በሕይወት የሚኖሩ ብዙ ሰዎች በውስጣቸው በመኖር ሊደሰቱባቸው የሚችሉ ልዩ ልዩ ቤቶች በመስራት ፈንታ ለአንድ የሞተ ሰው ያን ያህል እጅግ ውድ የሆነና አድካሚ ነገር ይሰራ የሚል ሰው ቢገኝ እንደ እብድ ይቆጠራል። ስለዚህ ልማድ አይለወጥም የሚሉት ዋጋ የሌለው ሐሳብ ነው አለ ጆን ቤል ከአጼ ቴዎድሮስ ጥግ ተተቀመጠበት ተነስቶ። ሚስተር ጆን ቤል፣ ይህ በጥቅም ተገዝቶ ለማያምኑበት ነገር መከራከር የአንድ እንግሊዛዊ ባህሪ ነው አሉ ደፋሩ ጳጳስ። የአጼ ቴዎድሮስ ዐይንና የሊቀ መኳስ ዮሐንስ ፊት ሲለወጡ በጊዜ በአንድ ላይ ከመለዋወጣቸው በላይ ሁለቱም አንድ አይነት ቀይ ሆኑ። ሊቀ መኳስ ዮሐንስ ምንም ለመናገር ከመቻሉ በፊት የተቆጡት ንጉሠ ነገሥት የቀሉ ዐይኖቻቸውን በጳጳሱ ላይ ተክለው ይስሙ አባቴ፣ ዮሐንስን ሊቀ መኳስ ብዬ ሹሜው የተቀመጠ የርሶም የመንፈስ ልጆ መሆኑን አያውቁም አሉ። እኔም አውቀው ሚስተር ጆን ቤል የሚባሉ እንግሊዛዊ እንዲያውም እስኮትላንዳዊ ናቸው መሰለ አይደሉም ሚስተር ቤል? እኔም አውቀው ይሄን ነው አሉ ደፋሩ ጳጳስ። እርሶ የሚፈልጉት አስሬው በሀገሬ ላይ ያቀዱት ብጥብጥ እንዲደርስልዎ ነው። እኔ ደግሞ አልነካው፣ ግን ልነግሮትና እንዲረዱት የሚፈልገው በጥቅም ተገዝቶ የተቀመጠው ሰው ዮሐንስ ሳይሆን እርሶ መሆኑን እንዲያውቁት ነው። የኔ ዮሐንስ የተገዛበት ነገር ቢኖር የኔ ፍቅር ብቻ ነው። እርሶ ግን ለኔና ለሀገሬ ሕዝብ ፍቅር ቀርቶ ለክርስቶስ ፍቅር እንኳ ሲሉ ወደ ኢትዮጵያ አልመጡም። ለገንዘብ ብቻ ብለው የመጡ የገንዘብ ባሪያ ነዎት። ቆብ የጫኑትም ገንዘብ ለማግኘት አቋራጭ መንገድ ሲፈልጉ ነው አሉ ሁለመናቸው ተለዋውጦ የሚታዩት ንጉሠ ነገሥት።
በዚህ የከረረ የንግግር ልውውጥ ሁሉ ሰው ተደናገጠ። ሊቀመኳስ ዮሐንስም ወደ ነበረበት ቁጭ አለ። ጳጳሱ ግን በምንም ሁኔታ ፍንክች የሚሉ ሰው አልነበሩም። እንያን በቁጣ በተናገሩ ቁጥር ወንድ የሚያሸኑ ንጉሠ ነገሥት ከማንም ይበልጥ ደፍረው እንደ ተናገሯቸው የኖሩ ሰው ነበሩ። እኔ እንዳይቆጡኝ በመፍራት ተግባሬን የምዘነጋ ሰው አይደለሁም። በስጋዊ ሥልጣኖ ሊያስሩኝ ሊገድሉኝ እንደሚችሉ አውቃለሁ። ነገር ግን ስጋችሁን የሚገድሉትን አትፍሩ፣ ነፍሳችሁን ሊገድሏት አይችሉምና የሚለውን የክርስቶስን ቃል ስለማምን ስለ ክርስቲያንነቴ ቢገድሉኝ አልፈራም አሉ አቡነ ሰላማ። ስለ ክርስቲያንነቴ? አሁን የምንከራከረው ስለ ክርስቲያንነት ነው? እንደ ዘመዶቹ ይሁኑ ወይስ ኦርቶዶክሳዊ ክርስቲያንነት ይለውጡ? አልሆት የሃይማኖት አባቱ ነው፣ ለምን ይዋሻሉ? እርሱ አሁን የሚሟገቱት ለክርስቲያን ሃይማኖት አይደለም። እንዲያውም የሃይማኖት ጉዳይ አልተነሳም። እርሱ የሚሟገቱ ወደ ካይሮ ወስደው ሕንፃ ለሚገነቡበት ገንዘብ ነው አሉ አጼ ቴዎድሮስ። በዚያ የተሰበሰቡት ካህናት ሁሉ ንጉሠ ነገሥቱ በጳጳሱ ላይ የሚናገሩት ከፍተኛ ድፍረት እየመሰላቸው አንዳንዱ ኃይለ ቃል ካፋቸው በወጣ ቁጥር ሰውነታቸው ከሚቀደድ በቀር በሁለቱ ጠባይ ግትር ሰዎች የከረረ የንግግር ልውውጥ መካከል ያለውን እውነተኛ ነገር ለማመዛዘን አልቻሉም ነበር። በመካከሉ እጨጌ ወልደ ማርያም ተነሱና፣ ንጉሥ ሆይ ቤተ ክርስቲያንን ታራቆቷትና ባዶዋን ታስቀሯት፣ ሌሎችስ ምን ያደርጓታል? ሃይማኖቱ በእውነት ኦርቶዶክሳዊ ክርስቲያንነት ተሆነ የኦርቶዶክሳዊ ቤተ ክርስቲያናችንን የቆየ የትባህልና ሥርዓት ሁሉ እንዳለ እንዲኖር ሊያደርጉ ይገባል አሉ። እሺ እኔ በነገሱ ጊዜ ብቻ ሳይሆን ነፍስ ታወቁ ጊዜ ጀምሮ የኢትዮጵያ ቤተ ክርስቲያኖች ሥርዓቱ ነው ያገኘሁት በአረማውያን መቃጠል ነው። እኔን ተመርዳት ይልቅ የምትመርጡት ያንን ልማድ ተሆነ መልካም ነው አሉ አጼ ቴዎድሮስ። በዚህ ሁኔታ የንጉሠ ነገሥቱና የጳጳሱ ወገኖች ሲጨቃጨቁ ከዋሉ በኋላ ለነገሩ ምንም ውሳኔ ሳይሰጠው በቀጠሮ ተለያዩ። ነገር ግን ይህ ቀን የቴዎድሮስና የቤተ ክህነት ሰዎች የቆየ አለመግባባት ወደ ከረረው ደረጃ የተላለፈበት ቀን ነበር። አጼ ቴዎድሮስ በካህናት ላይ ሊፈጽሙ ያቀዱት ሐሳብ በመላው የኢትዮጵያ የክርስቲያን ክፍለ አገር በተሰማ ጊዜ መሳፍንቱን ሁሉ ተራ በተራ ባጠቁበት ጊዜ ከተስፋፋ የበለጠ ከፍተኛ ዜና ተሰራጨ። ይህ አስፈሪ ሐሳብ መኖሩን ያስጠላው ደብተራና መኖክሴ ሁሉ በየቤተ ክርስቲያኑ እግዚኦ በሉ፣ በኢትዮጵያ ውስጥ በፍካሬ ኢየሱስ የተነገረው ታላቅ ጥፋት ሊደርስ ነው እያለ መስበክ ጀመረ። አንድ ቀን ጎጃም ውስጥ መርጡ ለማርያም በምትባለው ቤተ ክርስቲያን ከጎንደር ባህታዊ መስሎ የተላከ ደብተራ ጠቁሩን አሳድጎ ቆዳ አገልድሞ ባለመስቀል የብረት ዘንግ ይዞ የሚከተለውን ስብከት ፍጹም ማይምን በሆነ አንደበቱ ለፈፈ። የጎጃም ሕዝብ ሆይ፣ ሕፃንን ጥጃን ተናቱ ጡት አፍህን ተልተዋስ አታገናኝ፣ እግዚኦ በል ሐሳዊ መሲህ አጠፋ፣ እኔ ክርስቶስ ነኝ እያሉ ተሚያሳስቷችሁ የሐሰት ነቢያት ተጠንቀቁ ይላል ታምረ ማርያም። እኔ ክርስቶስ ነኝ ይላሉ ማለቱ ነው። እኔ ደገኛው ንጉሥ ቴዎድሮስ ነኝ ይላሉ ማለቱ ነው። አንድም ምንም የመንግሥት ዘር ሳይኖረው የሚነግስ ቤተ ክርስቲያኖችን የሚያፈርስ ካህናትን የሚያረክስ ተፈረንጅ ጋር የሚቆርስ ጳጳስን የሚያዋርድ መሳፍንቱን የሚያስር በግንድ አዲስ ግብር የሚጭን በግድ መሳፍንትን መኳንንቲን የሚለይ ተባሪያ ተገረድ የጨዋን ዘር የሚያዋርድ ሰውን እንደ ከብት የሚያርድ
ቴዎድሮስ የሚባል ሐሳዊ መሲህ ይነሳል ሲል ነው። አንድም ለጥፋት የማይሰጋ፣ ሕግጋትን የሚያናጋ፣ ቤተ ክርስቲያናትን የሚዘጋ፣ በአርብ ሮብ የሚበላ ሥጋ፣ ባርባኖስ ቆርጶስ፣ ጶርጋ ፔርካ ቆጵሮስ እንግልጋ። ቤት እንዲመታለትና ሕዝቡ ስሜት ፍርሃት እንዲፈጥርለት ብቻ የፈጠረው ትርጉም የሌለው ሐረግ ነው። አምላክ የገፈፈው ጸጋ ቴዎድሮስ የሚባል ሐሳዊ መሲህ ይነሳል ሲል ነው። ይህን የመሰለውን ፍጹም የሆነ ቃለ መሐይም ለመሐይም ነው ሕዝብ ሲያሰማ፣ ከተማሩት ሊቃውንት ግማሹ የዕጣነ ሞገር ወረቡን ይዞ ሲዘል፣ ሃይማኖታዊና በሥነ ምግባር የጸናን ነን የሚሉት በቅድስት ውስጥ ወይም በቤተ ክርስቲያኑ አጸድ ዙሪያ በየዛፉ ስር ተቀምጠው አንድ መሐይምን አወናባጅ የሃይማኖታቸውና የሀገራቸው ፍቅር ሊጥላቸው የተቃረቡትን ንጉሠ ነገሥታቸውን ውድቀት ለማፋጠን በድንቁር አቅሙ የፈጸመውን ነገር ለማየት አልቻሉ። መሐይምኑ ሕዝብ የዚህን ሰው ድምፅ ከንፈሩን እየመጠጠ ሲያዳምጥ፣ መሐይምኑና ሐሰተኛው ባሕታዊ በሐሰት የተነሳና ከጎንደር ተገዝቶ የተላከ መሆኑን ረሳውና አጃ ነድቶት እንዲያውም ለማልቀስ እየቃጣውና ያን ሰውነቱን እየመዘዘ ወዲያና ወዲህ በመወራጨት ንግግሩን ቀጠለ። አንድም እጅና እግርን በሰይፍ የሚቆርጥ፣ ሆድን በካራ የሚዘረጠጥ፣ ዐይንን በብፍላት የሚያፈርጥ፣ መሳፍንትን የሚያብጥ፣ ሕዝብን የሚበጠብጥ፣ ቤተ መቅደስን የሚገለብጥ ሐሳዊ መሲህ ቴዎድሮስ ነኝ እያለ ይመጣል ሲል ነው። በዚህ ሁኔታ በየክፍለ አገሩ በየአድባራቱ የአጼ ቴዎድሮስ ስም በካህናት አፍ ሲጎሳቆል፣ እርሳቸው ሁለተኛውን ዙር ጦርነት ለመጀመር ከጎንደር ተነሱ። ከዚያም ወደ ጎጃም ሄደው ደጃች ተድላጓሉን ለመያዝ ሲከታተሉ በጣም ብዙ ወታደር ማርከው፣ አለቅየው ስለ ሸሸና ስላመለጠ ለተማረከው ወታደርም ከደጃች ተድላ ጋር ተባብሯል ለተባለው ሕዝብም ሙሉ ምሕረት አድርገው በዚያው ወደ ወሎ ለመዝመት ወደ ደብረ ታቦር ሄዱ። የጎንደር አድባራት ካህናት አቃቤት እንኳ ሳትቀር ግልብጥ ብለው ወጥተዋል። ደማቅ ቀለም ያለው ወርቅ ብር ወይም ኮምሮ ጥቂት የነካውን ልብሰ ተክህኖ በመቅደስ ወይም በዕቃ ቤት ውስጥ አልቀረም። የመኳንንትና የወዛዝር የጌጥ ልብስም ከማንኛውም ቀን ይበልጥ በስቶና ድምቆ ይታይ ነበር። ንጉሠ ነገሥት ቴዎድሮስ በወርቅ የተንቆጠቆጠ የክብር ልብሳቸውን ለብሰው እንደዚሁ የራሳቸውን የክብር ልብስ ከለበሱት አቡን ጋር ጎን ለጎን ሆነው ሊቀ መኳስ ዮሐንስን፣ ቆንስል ፕላውዴንን፣ ፊታውራሪ ገብርዬንና ሌሎቹንም ታላላቅ መኳንንት አስከትለው እጅግ ብዙ በሆነ ሰራዊታቸውና በጎንደር ከተማ ሕዝብ እየታጀቡ ከከተማው ወጥተው ወደ ትግሬ በሚወስደው ጎዳና በዝግታ ሲጓዙ በየመንገዱ እየተጠራቀመ ብዙ በሆነ አጀብ መካከል በትልቅ በቅሎ ተቀምጠው ሰፊ ድባብ ከበቅሎ ግራና ቀኝ ሆነው በሚጓዙ ሰዎች ተዘርግቶ ተይዞላቸው በዝግታ የሚጓዙት የእስክንድሪያው ፓትርያርክ አቡነ ቄርሎስ ማዶ ለማዶ ብቅ ሲሉ ታየ። አጼ ቴዎድሮስ ከበቅሏቸው ሲወርዱ ሁሉም ከበቅሎ ወርዶ ወደ ፓትርያርኩ በእግር ይጓዙ ጀመር። ንጉሠ ነገሥት ቴዎድሮስ ከፓትርያርኩ ለመገናኘት ጥቂት ሲቀራቸው የደስታ መግለጫ ተኩስ እንዲተኮስ አዘዙና ለአንድ አፍታ ጥይቱ እንደ ቆሎ ተንጣጣ። ወዲያው ፓትርያርኩ ከበቅሎ ሲወርዱ አጼ ቴዎድሮስ ከአቡነ ሰላማ ጋር ሆነው ቀረባሉና እጅግ ከፍ ባለ አክብሮትና ትህትና ዝቅ ብለው የፓትርያርኩን የወርቅ መስቀል ተሳለሙ። ጳጳሱ እጨጌውና ከንጉሠ ነገሥቱ በኋላ የነበሩ መኳንንትም እንደዚሁ ተሳለሙ። አጼ ቴዎድሮስ ፓትርያርኩን ስለ ጤንነታቸው፣ በመንገድ ላይ ስላጋጠማቸው ሁኔታ፣ የኢትዮጵያ ሕዝብ ስላደረገላቸው አቀባበል በአረብኛ ጠየቋቸው። ፓትርያርኩም ሁሉም ደህና መሆኑንና
በተለይ ከራሳቸው ከንጉሠ ነገሥቱ ጀምሮ እስከ ተራው ኢትዮጵያዊ ያለው ክርስቲያን ሁሉ ያደረገላቸው የፍቅርና የክብር አቀባበል የኢትዮጵያ ሕዝብ ለግብጽ ሕዝብ ያለውን አክብሮት የሚያሳይ ሆኖ እንዳገኙት ገለጹላቸው። የኢትዮጵያ ሕዝብ ለኦርቶዶክሳዊ ክርስቲያንነቱ ያለውን አክብሮት በማለት ፈንታ ለግብጽ ሕዝብ ያለውን አክብሮት ስላሏቸው አጼ ቴዎድሮስ በልባቸው ቀይም አሉ። ቢሆንም የመነኩሴ ነገር ንግግሩን አላውቅበት ብሎ ይሆናል በማለት ያክብሩት አቀባበላቸውን ቀጠሉ። ወደ ከተማ ጉዞ ሲጀመር ፓትርያርኩን በበቅሎ ላይ እንዲሆኑ አደረጉና ንጉሠ ነገሥት ቴዎድሮስ ራሳቸው ጠመንጃቸውን ይዘው ከቀረው ሠራዊት ጋር በግር እየሄዱ የሃይማኖት አባት ናቸው ብሎ ያመኑባቸውን ፓትርያርክ እንደ ታቦት እያጀቡ ተጓዙ። ፓትርያርኩ እንደገቡ እስከ 3 ቀን ድረስ በጎንደር ቤተ መንግስት እጅግ ከፍ ያለ ግብር ሲገባ ቆየ። የእንግድነቱ አቀባበል እንዳለ ሆኖ ፓትርያርኩና ንጉሠ ነገሥት ቴዎድሮስ ስለ ልዩ ልዩ ጉዳዮች መነጋገር ጀመሩ። በመጀመሪያው የንግግር ጊዜ ላይም ምንም እንኳ አገራችንን ከቦ የሚያስቸግራት የእስላም ጠላቶቻችን ጦር ቢሆን ኢትዮጵያውያን እስላሞችን መጥላት አይገባንም በማለት እስላሞችን እንደ ክርስቲያኖች እኩል እንዲተዳደሩ ለማድረግ በመድከም ላይ ነኝ። በአገራችሁስ የመንግሥቱ መሪዎች እስላሞች ሲሆኑ ክርስቲያኖች በደህና ይኖራሉ ወይ? ሲሉ አጼ ቴዎድሮስ ጠየቁ። ታላቁ የግብጽ መሪ ሰይድ ፓሻ ለሃይማኖት ሲሉ ሰውን የማይወዱና የማይጠሉ ትክክለኛ አስተዳዳሪ በመሆናቸው በመንግስታቸው ስር እስላሙንና ክርስቲያኑን ይሁዲውንና አረመኔውን እኩል ነው የሚያስተዳድሩት አሉ ድሮ ዳውድ ይባሉ የነበሩት ያሁኑ አቡነ ቄርሎስ። ግብጾች እንደዚያ የሚያምኑ ተወደ ዛዲያ በየጊዜው ጠብ የሚፈልጉን ለምንድር ነው? ፈልገው ተሆነ በሌላ ምክንያት ይሆናል እንጂ በሃይማኖት አይመስለኝም። ዛዲያ እኛን ተገዢ ለማድረግ ነው። ይህማ እንዴት ይቻላል? ይስሙኝ አባቴ፣ እኛ ግብጾች ብዙ ተንኮል ሲሰሩብን ዝም የምንለው በዚያ ያላችሁት ክርስቲያኖች እንዳትጎዱ ብለን እንጂ አባይን በመገደብ ብቻ እንኳ ግብጽን በችግር ማጥፋት እንችል ነበር አሉ አጼ ቴዎድሮስ ፓትርያርኩን እየተመለከቱ። ሰይድ ፓሻ ታላቅ መሪ በመሆናቸው እንዲህ ያለ ነገር ይሞከራል ብለው አያስቡም አሉ ፓትርያርኩ። አጼ ቴዎድሮስ ከፓትርያርኩ የሚነገራቸው ሁሉ የሰይድ ፓሻን ትልቅነት ብቻ የሚያጋንን ቃል እንጂ ሁለታቸውን አንድ ስለሚያደርገው ሃይማኖት ምንም ስላላነሱላቸው ከባድ ጥርጣሬ ያሳደረባቸው። ሰይድ ፓሻ በሃይማኖት ሰውን የማይጠሉ ሰው ተሆኑ ሁለቱ ህዝቦች በየጊዜው በመዋጋት ፋንታ ለምን እንደ እህትማማችነታቸው በሰላም እንዲኖሩ አይረዱም? አሉ አጼ ቴዎድሮስ። በደስታ ይረዳሉ እንጂ አሉ ፓትርያርኩ። ለጊዜው በምን ሊረዱን ይችላሉ? ወታደሩን በግብጽ ወታደር አይነት የሚያሰለጥኑ የጦር መኮንኖች ሊልክሎት ይችላሉ። ከግብጽ ወታደሮች ችሎታ የኛ ወታደሮች ችሎታ ያንሳል ብለው ያምናሉ ማለት ነው? ይህን ለማለት ወታደሩን በሰልፍ አላየሁትም፣ በሚገባ ተሰልፎ ባየው ምናልባት ልገምት እችላለሁ። እርሶ የሃይማኖት እንጂ የጦር መሪ አይደሉ፣ እንዴት የወታደርነትን ሙያ ሊገምቱ ይችላሉ? አሉ አጼ ቴዎድሮስ ፓትርያርኩን በመታዘብና በመጠራጠር እየተመለከቱ። እኔም እኮ ወታደር ነኝ አሉ ፓትርያርኩ። የወታደር ሁኔታ ሊገባኝ የሚችል ጠንካራ ሰው ነኝ ለማለት ፈልገው በአነጋገር ስለ ተሳሳቱ አጼ ቴዎድሮስ ቁጣቸው ብው አለባቸውና ከተቀመጡበት ብድግ አሉ። በእርሳቸው በኩል የነበሩት ጆን ቤል፣ ፊታውራሪ ገብርዬ፣ አቶ ሳሙኤልና ሌሎችም ሰዎች ምንም ለማድረግ አልቻሉም። አቡነ ሰላማ ግን ዝም ማለት ስላልቻሉ፣ ጃንሆይ የግብጽ ካህን እኮ ብዙ ነገር የሚያውቅ እንጂ እንደ አበሻ ቄስ አይደለም አሉ። የአጼ ቴዎድሮስ ቁጣ ይብሱን እንደ እሳት ነደደ።
እኔ የማውቀው የግብጽ ወታደር ጥርቡሽ ሄዳፋ ነበር። ተነ ጥርቡሹ ወደ አገሬ መግባት ያቀተው ጥርቡሹን በክብ ቆብ የጦር ልብሱን በዘርፋፋ ቀሚስ የለወጠ ወደ አገሬ ገባ። እኔ የመይሳ ልጅ እስቲ ሰይድ ፓሻ ሰላዮቹን በኃይል ያስለቅቃለሁ ካሉ በኋላ ወደ ፓትርያርኩ ዞርና፣ አባቴ ለመሆኑ ያን ያህል እየተጨነቅን በትህትና የተቀበልነው በክርስቶስ ፍቅርና ስም ወይስ ሰይድ ፓሻን በማመን እሱን ለማስደሰትና ለማክበር መሆኑን ለይተው ያውቃሉ? ፓትርያርኩም በዚህ ንግግር ተበሳጩና፣ የሰይድ ፓሻ መልእክተኛ በመሆኔም አላፍርበትም። ይሁን እንጂ ክርስቲያኖች ልጆቼን እጠይቃለሁ ብዬ ነበር የመጣሁት። ክርስቲያን ግን አላየሁም አሉ። እኛ ግብፃዊ አባት አንፈልግም። ክብ ቆብ የደፋ የግብፅ ሰላይ ጳጳስ ነኝ እያለ ክርስቲያኑን ኢትዮጵያዊ፣ በራሱ ላይ የጠመጠመው የግብፅ ሰላይ ፉቅራ ነኝ እያለ እስላሙን ኢትዮጵያዊ እንዲያታልል እንዲዘርፍና እንዲያስከዳ አንፈልግም አሉ ንጉሠ ነገሥቱ። ይህ አነጋገር ፓትርያርኩንም ጳጳሱንም ስላበሳጫቸው አፋቸው ተረፍ ተረፍ እያለ ሄደ። ንጉሠ ነገሥት ቴዎድሮስ ቁጣቸው ተባባሰባቸውና፣ ሰይድ ፓሻ መጥቶ እስከሚያስፈታችሁ በስራት ትቆያላችሁ ብለው ፓትርያርኩና ጳጳሱ ከአጥር ግቢ ሳይወጡ እየተጠበቁ እንዲቀመጡ አደረጉ። ይህም አድራጎት ንጉሠ ነገሥቱ ሰውን በጣም ተጠራጣሪ ናቸው የሚል ትችት ሲያሰጥባቸው ቆየ። በዚህም ጊዜ በመላው ኢትዮጵያ በሚገኙ የቤተ ክህነት ሰዎች ዘንድ የባሰ ወሬና ጥላቻ ተፈጠረ። ምንም እንኳ የቤተ ክርስቲያንን አቋምና ይዞታ ለማሻሻል ከጳጳሱና ከካህናቱ ጋር የጀመሩትን የከረረ ሙግት ትተው ሁሉም በየነበረበት ይቆይ ብለው ካወጁ ብዙ ጊዜ ያለፈ ቢሆን፣ ደባትር መነኮሳትና ቀሳውስት የጀመሩባቸውን የወሬ ወረራ እያጠናከሩት ከመሄድ ያልተቆጠቡ ስለነበር የፓትርያርኩና የጳጳሱ መታሰር ንጉሠ ነገሥቱ ፕሮቴስታንት ሆነዋል የሚል አዲስ ወሬ ጨመረና አጼ ቴዎድሮስ ይወነጀሉ ጀመር። እሳቸው ግን ከጥቂት ቀናት በኋላ ፓትርያርኩንም ጳጳሱንም በነ ፕላውዴን በነ ቤልና በብዙ ካህናት ልመና ፈተዋቸውና ታርቀዋቸው ነበር። ፓትርያርኩ ከንጉሥ ቴዎድሮስ ጋር ታርቀውና ተግባብተው በኢትዮጵያ ለጥቂት ወራት ከቆዩ በኋላ ወደ ግብፅ ሲመለሱ ንጉሠ ነገሥቱ ብዙ ስጦታ ካደረጉላቸው በኋላ መልእክታቸውን ለሰይድ ፓሻ የሚያደርሱላቸው ሁለት መልእክተኞች ጨምረው ሸኟቸው። ፓትርያርኩ ምንም እንኳ ለጊዜው ቢቀየሙ በመጨረሻው የንጉሠ ነገሥት ቴዎድሮስን ሐሳብና ቅንነት ሊረዱ ስለቻሉ ወደ አገራቸው ከተመለሱ በኋላ የንጉሠ ነገሥቱን መልእክትና የራሳቸውን ልባዊ ድጋፍ ለሰይድ ፓሻ በማቅረብ የግብፁ ገዢ ለኢትዮጵያው ንጉሠ ነገሥት 4 መድፎችና ብዙ ልዩ ልዩ የወዳጅነት ስጦታዎች እንዲልክ አስደረጉ። የኢትዮጵያ ካህናትና አቡነ ሰላማ ግን በቴዎድሮስ ላይ ያላቸውን ጥላቻ እየቀጠሉ ከመሄድ አላቋረጡም ነበር።